በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምኜ አብን ወላዲ አስራጽ ብዬ በወልድ ስም አምኜ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጽ ብዬ ምንም ላጠይቆት አካላት በስም በግብር በአካል ሶስት ብልም በባህሪ በህልውና አንድ አምላክ በሚሆን በልዑል እግዚአብሔር ስም በማመን አምላክን በወለደች በድንግልና ሥጋ በድንግልና ነፍስ በጸናች በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት በመስቀሉ ኃይል በመተማመን በዛሬው ዕለት ታላቁ በዓላቸውን የምናከብርላቸው አባታችን በአቡነ መብዓ ጽዮን በታላቁ አባት በአባ ጽጌ ድንግል ቃል ኪዳን አምኜ ረድኤተ እግዚአብሔርን አጋዥ አድርጌ ጀምራለሁ። ክቡር አባታችን መልአከ ሳህል ቀሲስ ሙሉጌታ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡር ርዕሰ ደብር ይሄጊስ፣ ክቡር ሊቀ ልሳናት ቡሩክ፣ ክቡር ሊቀ መዘምራን ቴዎድሮስ፣ እህታችን ዘማሪት ፋንቱ፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ሉል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ታላቅ ዕለት ይልቁኑ ዓመታዊው የመድኃኔዓለምን ክብረ በዓል በምናስብበት በታላቁ ዕለት በተቀደሰች ቤቱ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማረው በመዝሙር 59 በቅንፍ 60 ቁጥር 4 ላይ ነቢየ እግዚአብሔር ዳዊት በተናገረው ኃይለ ቃል መነሻ በማድረግ ይሆናል። ቅዱስ ቃሉም እንዲህ ይላል፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ስለ ቃሉ ልዑል እግዚአብሔር የተመሰገነ ይሁን። ቃሉን ግን አብረን ብንለው በደንብ ይዋሃደናል። ከቀስት ፊት በሉ እስቲ፣ ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። ይህን የተናገረው አባታችን ዳዊት ነው። ከአንድ ሺህ ዓመት አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት፣ ቀስት ማለት ዲያብሎስ ከሚወረውርብን ፈተና መከራ ስጋ መከራ ነፍስ እንድንድን ዘንድ ምንፈራው ምእመናን ሁሉ እሱን የምናሸንፍበት ምልክትን እንደሰጠን ያም ምልክት መስቀል እንደሆነ አባቶቻችን አስቀምጠዋል። ይህን ትምህርት የመረጥኩበት ምክንያት ዛሬ በመላዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ መስቀሉ የሚታሰብበት በተለይ ነገረ መስቀሉን ያሰቡ ቅዱሳን የምንዘክርበት በመሆኑ ዛሬ የመስቀሉ ምልክትነትን ከስነ ፍጥረት አንጻር እንቃኘዋለን። በመስቀል ላይ ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው መድኃኔዓለም የመስቀሉን ነገር እንድንረዳው ልብ እንድናደርገው ማስተዋሉን ጥበቡን በልቡናችን ላይ ያሳድርብን። እንግዲህ ነገረ መስቀሉ በጣም ሰፊ ነው። ከሰማይ እስከ ምድር የተያያዘ ነው። ብዙዎች መስቀል ሲባል የክርስቶስን መስቀል ያስባሉ። ነገር ግን ክርስቶስ በዕፀ መስቀል ተሰቅሎ ዓለምን ከማዳኑ በፊት ስጋውን ከመቁረሱ ደሙን ከማፍሰሱ በፊት ነገረ መስቀሉ ከምድር እስከ ሰማይ አትሞታል። ብዙዎች በብሉይ ኪዳን መስቀሉ የመርገም ምልክት አድርገው ይቆጥራሉ። እውነት ነው። ነገር ግን ከመርገም ምልክት ባለፈ ደግሞ የሕይወት ምልክት አድርጎ ከአርያም እስከ ታችኛው የምድር መሰረት ድረስ ተክሏታልና ያንን ምስጢር ነው ዛሬ የምንማረው። በርካታ ምስጢሮችን እናነሳለን። እግዚአብሔር ብቻ ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ እግዚአብሔር ዓለምን በፈጠረ ጊዜ ነገረ መስቀሉን በሰማይ ላይ አሳይቷል። ይችን ዓለም ካለመኖር ወደ መኖር አምጥቶ የፈጠረባት ዕለት ምን ትባላለች? እሁድ ትባላለች። እሁድ ማለት ባለፈው እንዳስተማርኳችሁ ይሂድ ሂዶት ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን አንደኛ መጀመሪያ ማለት ነው። ሙሴ በዚች ዕለት እግዚአብሔር ምን አለ? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ በዘፍጥረት አንዳንድ ሲያስቀምጥ ኩፋሌ ላይ መላእክትን ጭምር በዚህ ዕለት እንደፈጠራቸው አስቀምጧል። እንግዲህ መላእክትን ሲፈጥር በነገድ ስንት አደረጋቸው? 100 ነገደ መላእክት አደረገ። በሰማይ 3 በክፍል 10 አድርጓቸዋል። መላእክት የሚኖሩባቸው ከተሞች ኢዮር፣ ራማ፣ ኤረር የተባሉ 3 የብርሃን ሰማያት ሲሆኑ ወርዳቸው ቁመታቸው ትክክል ነው። 7 የእሳት መጋረጃ ጋርደው ስላሴ 7 የእሳት አጥር አጥረዋቸዋል። ልዩ ሰማያት ናቸው። መላእክት ይኖሩባቸዋል። እንግዲህ ከመላእክት ወገን ደግሞ የመጀመሪያውን ደረጃ የመጀመሪያውን ክብር ያገኙ የእግዚአብሔርን ዙፋን የሚሸከሙ መላእክት ማን ይባላሉ? ኪሩቤልና
ሱራፌል ይባላሉ። የስላሴን ስዕል ስትመለከቱ በስተቀኝ በኩል የሰው መልክና ያንበሳ መልክ ያለው መልአክ አይታችኋል አይደል? አይታችኋል? ያ ምን ይባላል? ኪሩብ ይባላል። እስቲ በሉት። ነገዱ ኪሩብ ይባላል። በስተግራ ስትመለከቱ የላም መልክና የንስር ፊት ያለው መልአክ አለ። እሱ ምን ይባላል? ሱራፊ ይባላል። አለቃቸው ሱራፌል ይባላል። እነዚህ መላእክት የልዑል እግዚአብሔር ዙፋን እንዲሸከሙ የተመረጡ ሲሆኑ አራት ፊት አሏቸው። በውስጥ ደግሞ 12 መላእክት ናቸው። በድምሩ 16 ነው ቁጥራቸው። ስንት ናቸው? 16 መላእክት ናቸው። 12ቱ ከውስጥ ስለሆኑ አናያቸውም እንጂ 40ቱ እንስሳ ይባላሉ። 40ቱ እንስሳ ከዚህ አሉ። ነገር ግን በአጠቃላይ ቁጥራቸው ስንት ነው? 16 መላእክት ናቸው። እና እነዚህን ሲፈጥራቸው 6 ክንፍ ሰጥቷቸዋል። ስንት ክንፍ? 6 ክንፍ። በኢሳይያስ ትንቢት በምዕራፍ 6 ላይ ኢሳይያስ እንዲህ አለ፣ በአመተ ሞት ኦዚያን ንጉሥ ርኢክዎ ለእግዚአብሔር። ኦዚያን በሞተበት ወራት እግዚአብሔርን አለ፣ በዙፋኑ ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን መልቶት ነበረ። ወሱራፌል ይቀውሙ አውዶ፣ ሱራፌልም በፊቱ ቆመዋል። በክሌ ክነፊሆም ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ሸፍነዋል። ምናቸውን ሸፍነዋል? ስንት ክንፍ ቀርቷል? 4 ቀርቷል። ወበክሌ ክነፊሆም ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ሸፍነዋል። ወበክሌ ክነፊሆም ይሰርሩ አንጻረ፣ ሁለት ክንፋቸውን ወዲያ ወዲህ አድርገው እየበረሩ ቅዱስ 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 እግዚአብሔር የሰራዊት ጌታ ምስጋና በሰማይ በምድር የመላ ነው ብለው እግዚአብሔርን በአንድነት በሶስትነት ያመሰግኑታል። አሁን እዚህ ላይ በደንብ ማሰብ ያለባችሁ እነዚህ እግዚአብሔርን ዙፋን የሚሸከሙ መላእክት ክንፋቸው 6 ሲሆን ምን ይሰራሉ? መስቀል ይሰራሉ። ምን ይሰራሉ? በሁለት ክንፋቸው ወደ ላይ ነው፣ ሁለት ክንፋቸው ወደ ታች ነው። አንደኛው ክንፋቸው ወደዚህ ነው፣ አንደኛው ክንፋቸው ወደዛ ነው። በአጠቃላይ ምን ይሰራሉ ማለት ነው? መስቀል ይሰራሉ። ስለዚህ ዓለምን ሲፈጥር መላእክትን ሲፈጥር መስቀሉን በኪሩቤል በሱራፌል ክንፍ ላይ ማን አትሞታል? እግዚአብሔር አትሞታል። ሁለት ክንፋቸውን ወደ ላይ መዘርጋታቸው ምን ማለታቸው ነው? በሰማይ ሁሉ የመላ አምላክ ነው ማለታቸው ነው። ሁለት ክንፋቸውን ወደ ታች ማድረጋቸው በምድርም ምንድነው? ምሉ አምላክ ነው። ወዲያና ወዲህ ማድረጋቸው በዛም በዚህም ምንድነው? የመላ ነው። ወደ ላይ ማድረጋቸው ወደ ላይ ቢወጡ አትገኝም። ሁለት ክንፋቸውን ወደ ታች ማድረጋቸው ወደ ታች ቢወርዱ አትገኝም። ሁለት ክንፋቸውን ወዲያና ወዲህ መዘርጋታቸው በዚያም በዚህም ቢሉ አትገኝም። አንተ በሁሉ ምንድነው? የመላህ ነው ማለታቸው ነው። ነገር ግን በደንብ ምስጢሩን ስንመረምረው የምን ቅርጽ ሰርተዋል ማለት ነው? የመስቀል ቅርጽ። አሁን እነዚህ ዙፋኑን ይሸከማሉ ሲባል እግዚአብሔርን የሚሸከም ማን አለ? እስቲ ንገሩ። ማን ይሸከመዋል? ሁሉን የያዘ ማን ነው? ግን በጸጋ ይገለጽባቸዋል። ዙፋኑን ተሸክመው ስለሚታዩ ተሸከሙት ተባሉ እንጂ ሰማይንም ምድርንም እኛንም የተሸከመ ማን ነው? እግዚአብሔር ነው። በቀሌምንጦስ መጽሐፍ ላይ ምን ተጽፏል መሰላችሁ? ከዕለታት ባንዳቸው ጌታ ከነ ጴጥሮስ ጋር ሳለ ከትንሣኤው በኋላ ቅዱስ ጴጥሮስ ጠየቀው፣ ይቺ ዓለም በአንተ ዘንድ እንዴት ተይዛ ትኖራለች አለው። ኢሳይያስ ምን አለ? አሕዛብ ሁሉ በፊቱ በገንቦ ውስጥ እንዳለች ጠብታ ናቸው አለ። ሁሉ በማን መዳፍ ተይዟል? በእግዚአብሔር ተይዟል። እና ተው አይቻልህም፣ ግሩም ነው አለው እግዚአብሔር። ጌታዬ አስተምር ትለኛለህ፣ ሰማሁ ብሎ ከማስተማር አየሁ ብሎ ማስተማር ይሻላልና ግለጽልኝ አለው። ጌታም ለባለሟሎቹ ቅርብ ነውና ይችን ዓለም በመሃል እጁ ይዞ ነፋሳት ሲነፍሱ ብርሃናት ሲመላለሱ የዓለም ውቅያኖሶች ሁሉ በእጁ መዳፍ ውስጥ ሲፈሱ አሳይቶ አይቴ ያለ ከጴጥሮስ ጴጥሮስ ወዴት አለ ሲለው ከሰማይና ከምድር መሃል በመሃል እጅ ተይዤ እጮኋለሁ ብሎታል። በቃ ድምፁ ጭጭጭ የሚል ድምፅ ነው ያለ ማለት ነው። ሁሉ በማን ተይዟል ማለት ነው? በእግዚአብሔር ተይዟል። ለዚህ ነው አባ ሕርያቆስ ለመለኮት ከምድር የሆነውን ለማንሳት ማጎንበስ የለበትም። ለጴጥሮስ እንዳሳየው ሁሉ በምኑ የተያዘ ነው? በመሃል እጁ የተያዘ ነው። እኛ ዕቃ ሲወድቅብን የምናጎነብሰው ለምንድን ነው? ለማንሳት አይደለም። ለምን ቆመን አናነሳ? ስለማንደርስበት ነው። እቺ መሬት ሩቅ ናት ለእኛ፣ ስለዚህ እናጎነብሳለን። ለእሱ ግን ማጎንበስ የለበትም፣ ሁሉ በመሃል እጁ የተያዘ ነው አለ። ስለዚህ ኦርቶዶክሳውያን አሁን እነዚህን መላእክት ስትመለከቱ አንድ ምስጢር ልንገራችሁ። ምስጢር ምስጢርን ይስባል። የሰው ፊት ያለው መልአክ ለሰዎች ይማልዳል፣ ይጸልያል። ይጸልይልን ይህ መልአክ። የአንበሳ ፊት ያለው መልአክ
ለዱራራዊት ይጸልያል። ሁሉም አማላጅ አለው። የንስር ፊት ያለው መልአክ ለሰማይ ወፎች ይጸልያል። የላም ፊት ያለው መልአክ ደግሞ ለቤት እንስሶች ይጸልያል ማለት ነው። ሁሉም ፍጥረት አማላጅ አድርጎለታል። ይብቻ አይደለም፣ የኢየሱስ ክርስቶስን ነገር ይሰብካሉ። እነዚህ ምናከብራቸው መላእክት መቼ ነው? ህዳር 8 ነው። አሁን ግን ልንገራቸው። ለምሳሌ የሰው ፊት ያለውን መልአክ ስታዩ የክርስቶስን ሰው የሆነ ነገር ማሰብ ይገባሃል አለ ሊቆ። ከቃሉ ጋር ናችሁ? ያንሳ መልክ ያለውን መልአክ ከማየት በፊት የላም ፊት ያለውን መልአክ ስታዩ፣ ላም በኦሪቱ ይሰዋል። ለኔና ለእናንተ ኃጢአት በቀራንዮ ላይ የተሰዋው ላም ማን ነው? ኢየሱስ ክርስቶስ ነው። መስዋዕትነቱን አስብ ይላል። ያንሳ ፊት ያለው መልአክ ስታዩ፣ አንሳ አክስቶ ፈጥኖ እንደሚነሳ ሞትን ድል አድርጎ የተነሳው ማን ነው? መድኃኔዓለም ነው። ትንሳኤውን አስብ ይላል። የንስር ፊት ያለውን መልአክ ስታይ በህሊና ምን ሊመጣ ይገባል አለ። ንስሯ ወደ ላይ ፈጥና እንደምትወጣ ኢየሱስ ክርስቶስን በተነሳ በአርባኛው ቀን ወደ ሰማይ ምን አለ? አረገ። እርገቱን አስብ ይላል። ይህንን እንድታስብ ፊታቸውን እንደዚህ አድርጓል ይላል። የሰው ፊት ያለው መልአክ አለ። የክርስቶስን ሰው መሆን ምስጢር ይሰብካል ሰው ስለሆነ። የአንበሳ ፊት ያለው መልአክ አለ። በእግዚአብሔር አብ ይመሰላል። በማን ይመሰላል? የንስር ፊት ያለው መልአክ አለ። በመንፈስ ቅዱስ ይመሰላል። የላም ፊት ያለው መልአክ በቤተ ክርስቲያን ይመሰላል። በዛም ሆነ በዚህ ግን ኦርቶዶክሳውያን መስቀሉን በምን ላይ አተመባቸው? በኪሩቤል በሱራፌል ክንፍ ላይ አትሟል። እንግዲህ ዛሬ ነገስታት ለአርበኞቻቸው እንዲሸልሙ ልክ መላእክትን ፈጠረና እግዚአብሔር ፈጠርኳችሁ ሲል የብርሃን ልብስ አልብሷቸዋል። የምን ልብስ? እኛ አሁን ነጠላውን እንደዚህ ካባው እንደተጎናጸፍ ነው። የብርሃን መጎናጸፍ ያጎናጸፋቸው። የኔ ተገዥዎች ናችሁ ሲላቸው ደግሞ የብርሃን ዝና አስታጠቃቸው። የብርሃን ዘንግ አስያዛቸው። የያዙት ዘንግ ግን ጫፉ ላይ መስቀል አለበት። መስቀል ያልያዘ መልአክ የለም። የሰማችሁ ነው። አሁን እነዚህ ቅዱሳን መላእክት ስትመለከቱ ስዕላቸው ነው። ቅዱስ ሚካኤል እዛ ጋር ስታዩ ምን ይዟል? መስቀል ይዟል። ሁሉም መልአክ ጫፉ ላይ ትምህርተ መስቀል ያለው ምን ይዟል? የብርሃን ዘንግ ይዘዋል። እኔን ያለ ምክንያት ማየት አትችሉም ሲላቸው የብርሃን መስታየት አድርጎላቸዋል። የጸጋ መንግስት አንግሻቸዋለሁ ሲል ደግሞ ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። በረከታቸው ይደረብን። አያችሁ፣ አፎሚያን ሰይጣን ቅዱስ ሚካኤልን መስሎ ሊያታልላት መጣ። እሷ ግን እንደናንተ ቁጭ ብላ የቤተ ክርስቲያንን ትምህርት በአግባቡ የተማረች ሴት ስለሆነች ምን አለችው? አንተ ቤተ ክርስቲያን የተማርኩትን መልአክ አትመስለኝም። ምክንያቱም ንጉሥ ሲላክ ማህተም ያለው ደብዳቤ እንጂ ማህተም የሌለው ደብዳቤ ይዞ አይልክም። እስቲ ሚካኤል ከሆንክ የያዝከው መስቀል የታለ ስትለው ነው አጅሎ ፊት ወዲያው የተለዋወጠው። እግዚአብሔር ይጠብቅን። አያችሁ፣ ስለዚህ ይሄ ነገር በደንብ ካሰብነው ነገረ መስቀሉ የተሰብኳል፣ በመላእክት ዓለም ተሰብኳል። ይሄን ማወቅ ይገባል። ሌላው አስኬማ ዘመላእክት የሚባል የብርሃን አክሊል አለባቸው፣ ጭኖባቸዋል። መላእክት አሁን የ24ቱ ካህናተ ሰማይን ስዕል ስትመለከቱ ላያቸው ላይ ምን አለ? የብርሃን ዘውድ አለ። ያ የመላእክት አስኬማ ወይም የመላእክት ቆብ ይባላል። ክንፍ ለክንፍ ገጥሟቸዋል። እንደዚህ እንደዚህ ያደርጎ ክንፍ ለክንፍ ክንፍ ለክንፍ ክንፍ ለክንፍ ከዛ ጳዚዮን የሚባል የብርሃን አክሊል ደግሞ ደፍቶላቸዋል። ህብሩ መብረቅ የመሰለ ነጎድጓዳማ ማዕጠንት በፊቱ ይወጣል። በተለይ በዮሐንስ ራእይ ላይ እንዳነበባችሁ 24ቱ ሊቃናት ሲያጥኑ ይላል ከጢሱ ዕጣን ጋር ምን ይቀርባል? የኔና የእናንተ ጸሎት፣ የቅዱሳን ጸሎት እግዚአብሔር ፊት ይቀርባል። እነዚህ መላእክት ዛሬ ካህናት ተመልከቱ፣ ስብሐት ወክብር ሲሉ ወይም ኪዳን ሲያደርሱ ጥምጥማቸውን እንደሚያወልቁ አክሊላቸውን እንደሚያወርዱ ልክ እግዚአብሔር ፊት ዙፋን ፊት ሲደርሱ አክሊላቸውን ያወጣሉ። ሁሉም ግን ምን አላቸው? መስቀል አላቸው። ምን አላቸው? ካህናተ ሰማይ ይዘዋል። ስለዚህ እግዚአብሔር ገና ዓለምን ሲፈጥር ሁሉንም ነገር በምን አምሳል ፈጥሮታል? በመስቀል አምሳል እንዳዘጋጀው ያመለክታል። የመስቀሉ ኃይል ከኛ ጋር ይሁን። ጥንተ ጠላታችን ሳጥናኤል እንኳን ከሰማይ ተባሮ የወደቀው በመስቀል ነው። ኦርቶዶክሳውያን በዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል፣ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ውጊያ ሰማይ ቤት ነው የተጀመረው። አይደነቃችሁ? ሚካኤልና መላእክቱ ማንን ተዋጉ? ሚካኤልን ዘንዶውን ተዋጉ አለ። አልቻላቸውም። ዓለምን የሚያስተው እባቡ ሰይጣን አለ
ወተወደቀ ወደ ምድር ተጣለ ይላል። እንዴት ታሉት? በመስቀሉ ኃይል ነው። ዛሬም በመስቀሉ ኃይል ጥንተ ጠላታችንን ድል እንሳለን። ጥሩ መዳነል ድል ነስቶታ የመስቀሉ ኃይል ለኛ ሰጥቶ እንድንነሳው ፈቃድ ይሆንልን። አዎ መላእክት በተፈጠሩ ጊዜ ሳጥናኤል በረበሸ ጊዜ ስድብ ጀመረ፣ አፉን ከፈተ። መንኡቱ ሚካኤል፣ ሚካኤል ማን ነው? ገብርኤል ማን ነው? ወየ እግዚ ምስለ አርያሙ፣ እግዚአብሔር እንኳን ሰማዩን ጠቅልሎ ተሸሸ ማለት ጀመረ። ስድቡን አፉን ከፈተ። ያን ጊዜ ነው ለመጀመሪያ ጊዜ ቅዱስ ሚካኤል የመላእክትን ሰራዊት ወክሎ ሰይፉን መዞ ከዲያብሎስ ጋር መፋለም የጀመረ መልአክ ነው። በረከቱ ይደርብን። እሱ ከጀመረ በኋላ 10 ነገድ ኪሩቤል፣ 10 ነገድ ሱራፌል የእሳት ጉጥረታቸውን ይዘው ፍልሚያው በሰማይ ሆነ። ያ ረቂቅ ጦርነት ነው፣ ልናቀው አንችልም። ኢዮር ላይ ያሉ መላእክት ሲዋጉ ራማ ላይ ድምፅ ተሰማ። ቅዱስ ገብርኤል ሰራዊቱን ይዞ ነገድ አርባብን ይዞ፣ ቅዱስ ሩፋኤል መናብርትን ይዞ፣ ቅዱስ ሱሪኤል ስልጣናትን ይዞ ኤረር ላይ ድምፅ ተሰማ። አዎ ቅዱስ ሰዳኬል ነገደ ሊቃናትን ይዞ፣ ቅዱስ ሰላቴል ነገደ መኳንንትን ይዞ፣ ቅዱስ አናኔል የብርሃን አክሊል ይዘው የብርሃን ነጋሪት ጭነው ዲያብሎስን ይፋለሙ ጀመር። ግን የሚገርማችሁ ሁለት ድል ነሳቸው። ስንት ጊዜ ድል ነሳቸው? ዲያብሎስ ሁለት ጊዜ ድል ነሳቸው። እንዴ ጌታችን ለምንድን ነው ድልን የሰጠኸው ብለው ወደ ክርስቶስ ወደ እግዚአብሔር ቢያመለክቱ ኃይል የኛ ነው እንዳትሉ። ኃይሉ ለማን ነው? ኃይሉ ለማን ነው? የሚመካ በማን ይመካ? እግዚአብሔር ይመካ። ኃይለኛ ነው እንዳትሉ፣ ድል የሚነሳበትን ምስጢር እንድታውቁ ነው ብሎ ስሙ የተጻፈበትን የብርሃን መስቀል ሰጣቸው። ያን የብርሃን መስቀል ባሳዩት ጊዜ ጥንተ ጠላት ሰይጣን መቋቋም አቅቶት የእግዚአብሔር ስም እያሸነፈው እንጦርጦስ ወደቀ ይላል። የተወደቀ ወደ ጥልቁ ወደቀ። ስለዚህ ጥንተ ጠላት ሰይጣን ገና በክርስቶስ መስቀል እስከ መጨረሻው ድል ከመነሳቱ አስቀድሞ በብርሃን መስቀል ወድቋል። ዛሬም በመስቀል ላይ እንቀጠቅጠዋለን። እንቀጠቅጠውም ወይ ድል እንነሳዋለን። ለዚህ ነው ዳዊት ለሚፈሩ ለምእመናን አለ ምልክትን ሰጣቸው። ያ ምልክት ማንን የምናሸንፍበት ነው? ሰይጣንን የምናሸንፍበት ነው። ዳዊት ምን አለ? በገቦ ይወድቁ በገቦ ካሰርቱ ሜት፣ በዚህ እልፍ ይወድቃል በዚህ አይላፍ ይወድቃል አለ። ወደ አንተ ግን አይቀርቡም ይላል መዝሙር 90 ላይ። የሰማችሁ ነው ምን ማለቱ ነው? ወደዚህ ስታማትብ እልፍ አጋንንት ይወድቃሉ፣ ወደዚህ ስታማትብ አይላፍ አጋንንት ይወድቃሉ፣ ወደ አንተ ግን አይቀርቡም አለ። ወደ ማን አይቀርቡም? ስለዚህ ማማተብ ይገባሃል። ጊዜ ጠላትን ድል ልትነሳው የምትችለው በመስቀሉ ኃይል ነው። ከመስቀሉ ኃይል ውጪ ሰይጣንን የሚቋቋም ኃይል የለም። ስለዚህ ሁልጊዜ ስንወጣ ስንገባ ምን እናደርጋለን? መላእክት በአርያም ድል በነሱት ወልደ እግዚአብሔር በተሰቀለበት በክርስቶስ መስቀል ጠላታችንን እናዋርደዋለን። ምን እንለዋለን? ድል እንነሳዋለን። አንድ ታሪክ ልንገራችሁ። አባ ሙሴ በሉ እስቲ እንዳትረሱት ይህን አባት። አባ ሙሴ ጸሊም ታውቁታላችሁ። እንደውም ፊልም ተሰርቷል። እንደውም ኢትዮጵያዊ ጻድቅ ነው የሚሉት ግብፃውያን። እኔ እግዚአብሔር ፈቅዶ ግብፅ በሄድኩኝ ጊዜ ሰውነቱን ሁሉ ዳስሸዋለሁ። በጣም ከበረ ስቀዋለሁ በወርቅ መጎናጸፍ። እና አባ ሙሴ ጸሊም በጣም ገሉ ታሪኩ እጅግ የበዛ ስለነበረ በአንድ ገዳም ውስጥ ሁለት አባቶች የእሱን ታሪክ እያነበቡ ምነው አባ ሙሴ ጸሊምን ባየነው፣ ምነው በረከቱ በደረሰን እያሉ ይለምኑ ነበረ። ዛሬ ተክለ ሃይማኖትን፣ የገብረ መንፈስ ቅዱስን፣ የመብዓ ጽዮንን፣ የአረጋዊን፣ የኪሮስን ታሪክ ሰምተን እንደምናስበው ማለት ነው። ምነው አባ ሙሴን ባየነው እያሉ ሲመኙ ሰይጣን ተንኮለኛ አይደለም፣ ከዕለታት ባንዳቸው አባ ሙሴን መስሎ ገዳማቸው መጣ። አቤት አቤት፣ ፈተናው እኮ ከባድ ነው። እንኳን እኛ እንደዚህ ተመስሎ ቀርቶ ማንም እኮ ብኩን ነው እየነዳን ያለው እንደ በግ መልከቱና፣ አባ ሙሴን መስሎ ትልቅ አረጋዊ ባህታዊ መስሎ መጣ። በገዳም ማንኳኳት ክልክል ነው ታውቃላችሁ፣ የጸጥታ ቦታ ነው። እጁን አጨበጨበ። የገዳም ስርዓት እጅ ማጨብጨብ ነው። ከፈቱለት። ሲያዩት ትልቅ ሽማግሌ ነው። እሱ ግን ማን ነበር? ኧረ መልሱልኝ፣ ሰይጣን ነበረ። እና ጳውሎስ ምን ይላል? እስመ ለሊሁ ሰይጣን ይትመስል ከመ መልአከ ብርሃን። ሰይጣን ራሱ የብርሃን መልአክን እስኪመስል ድረስ ራሱን ይለውጣል ይላል። ለምሳሌ ቅዱስ ሚካኤልን መስሎ ሊመጣልህ ይችላል። ሌሊት ሊያሳስትህ እኮ ነው። ገብርኤልን መስሎ ሊመጣልህ ይችላል ተገለጽኩልህ ብሎ። ያን ጊዜ መንፈሳዊ ሰው ካልሆንክ
ምትረዳው ካልሆንክ በስተቀር አለቀልን። እግዚአብሔር ከዚህ ይጠብቀን እንጂ አንችልም እንዲያልፈተና እንኳን እንዲተገልጦልን ቀርቶ እንደዚሁም ዝም ብሎ በተራ ነገር ይወደቅን ነው። እና አባ ሙሴ ማነህ አንተ አሉ። ሲያውጣ አረጋዊ ነው ጺማም ነው። እኔ አባ ሙሴ ጸልይም ነኝ ሲል ደነገጡ። አባታችን ምን አመጣህ አሉት። እኔ እናንተ እኔን ገድል እያነበባችሁ አባ ሙሴን ባየነው እያላችሁ ስትጸልዩ ሰምቼ ልባረካችሁ መጣሁ አለ። ይህን ያለ ማን ነው? ኑ ከገዳማችሁ ውጡ ላሳያችሁ የኔን ገዳም ፍቅር ይበልጣል አላቸውና ከገዳም አስወጣቸው ሁለቱን አባቶች። ከዛ እንደወጡ በምትሃት እንግዲህ የዓለም ገዢ ነው ክርስቶስን እንኳን አሳይቶ ስገዳ ነው እሱ አየለትም፣ ለእኛ ግን ማየት ያሳየናል። ምትሃት ትልቁን ገደብ ባህር አስመስሎ የምትሃት ጀልባ ትንሽዬ መርከብ አስቀመጠና ኑ ተሳፈሩ ይላቸዋል። ግቡ ግን ምንድን ነው ትልቅ ገደል ነው ግን አለ እንዳታማትቡ አለ እንዳትሉ ይህ ነው ተመልከቱ፣ አታማትቡ የስላሴን ስም አትጥሩ። እኔ የበቃው ስለሆንኩ እኔ ከእናንተ ቡራኬ ነው ይቀድማል ይላቸዋል። እሺ ብለው ሳይጠራጠሩ መቼም ጠርጥር ከገንፎ ውስጥ አለ ስንጥር ይባላል አባቶች። የጅብ ችኩል ምን ይነግሳል? ምን ይነግሳል? ቀንድ ይነግሳል። ትልቅ አባባል ነው። በጣም መቸኮል አያስፈልግም። መንፈሳዊ ሰው አለ ጳውሎስ ሁሉን ይመረምራል፣ እሱ ግን በማንም አይመረምርም አለ። ሁሉም መመርመር የኛ ድርሻ ነው። አንዱ አባት ቸኩለው ገቡ ጀልባ ውስጥ፣ አንዱ ግን ትንሽ ዘገዩና ማንስ ቢሆን የስላሴን ስም ሳልጠራ ክርስቶስ የሰጠኝን የመስቀልን ምልክት ሳላማትም እንዴት እወጣለሁ ብለው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሲያማትቡ ሰይጣን መስቀል ፊት መቆም አይችልም። ብን ብሎ ጠፋ። ጀልባዋም የለችም፣ ባህሩም የለም። ምን ነበር ብያቸዋለሁ? ትልቅ ገደል። ቀድመው የገቡት አባት ገደል ላይ ነበሩ፣ ሚይዛቸው አልነበረም። ቁልቁል ወድቀው ክፉ አሟሟት ሞተዋል። ከዛኛ አባት እያለቀሱ የወዳደቀ ሰውነታቸውን ሰብስበው ከቀበሩ በኋላ እስኪሞቱ ድረስ አትም አማትባለሁ እያሉ ኖረዋል። እስኪሞቱ ድረስ እየሰማችሁ ነው። ስለዚህ መጠንቀቅ ያስፈልጋል። በጉዞ ስንጓዝ፣ ስንወጣ፣ ስንገባ፣ ስንመገብ የክርስቶስ መስቀል ከኛ ሊርቅና ሊለይ አይገባም። ጥንተ ጠላት ሰይጣን ድባቅ የተመታበት በአርያም ራሱ የብርሃን መስቀል ነው። ስለዚህ ዛሬ በመድኃኔዓለም ዕለት ሁሌ የምናስበው ምኑን ነው? መስቀሉን ነው። ጥልም በመስቀሉ ምናምን ገደል አለ። ተመልከቱ፣ ዲያብሎስ የሞተበት ጥል የተደመሰሰበት መስቀሉ መሆኑን ማወቅ ይገባናል። እሁድን ጨረስን፣ ወደ ሰኞ እንለፍ። እሁድ የመላእክት ክንፍ ላይ ያለ አልኳችሁ፣ የ24ቱ ካህናተ ሰማይ ዘንግ ላይ ያለ አልኳችሁ። ወደ ዕለተ ሰኞ ስንመጣ እግዚአብሔር ሰኞ ምን ፈጠረ ሲል ጠይቃችሁ ረመልሱልኝ። ሰኞ ምን ፈጠረ? እግዚአብሔር ስጦታ አለ ሚካኤል መልሰዋል። ለይትጋባ ማይ ውስተ ምእላዱ፣ ከዚህ እስከ ብሩህ ሰማይ የነበረውን ውሃ ለሶስት ከፈለ። ለሶስት ከፍሎ አንዱን እጅ አጽንቶ የብርሃን ማህደር አድርጎ ፈጥሮታል። ጠፈር ይባላል ወይም ሰማይ ይባላል። ማይ ማለት ውሃ ማለት ነው በግዕዝ። ሰማይ ማለት የውሃ ስዕል ማለት ነው። ከዛ በላይ ደግሞ አንድ ውሃ አውጥቶ የማይረጋ ብጽብጽ አድርጎ አኑሮታል። ሃኖስ ይባላል። እስቲ በሉት የስነ ፍጥረት ትምህርት ይባላል። በጣም ደስ ይላል። ስነ ፍጥረት ብትማሩ ብታውቁ፣ አቤት እግዚአብሔር የፈጠረው ፍጥረት እንዴት ደስ እንደሚያሰኝ። ለምንድን ነው ያን ውሃ ከላይ ያደረገው ስለው ሊቃውንት ሲተረጉሙ፣ ለምሳሌ ፀሐይ፣ ጨረቃ፣ ከዋክብት፣ በተለይ ፀሐይ ብርሃኗ ከባድ ስለሆነ ጠፈሩን ትሰነጥቀው ነበረ። ከላይ ሆኖ የሚያረጋጋ ረቂቅ ዓለምን ሃኖስ የሚባለውን ማን አኖረ? ንገሩኝ እንጂ እግዚአብሔር አኖረ። በሰከንድ እኮ የብዙ ሺህ ኒውክለር ቦምብ ነው ኃይል የምታመነጨው ፀሐይ። ኃይሏ በጣም ከባድ ነው። ለምሳሌ አንድ ጥያቄ ልጠይቃችሁ በቀላሉ ውስጥ ይሄ የሚያስረዳ። አንዲት ሴት ድስት ስትጥድ፣ ሴቶችን ነው የምጠይቀው በተለይ እዚህ ከረሳችሁ፣ ከሰል ላይ ወይም ምን ላይ ስትጥድ ወይም የትም ላይ ስትጥድ፣ ለምንድን ነው ውሃ ጠብ የምታደርግበት? ኧረ በፍጹም ይደርሽ ወንዶች ስሟቸው እንዳያር አይደለም፣ እግዚአብሔር እንዳይሰነጠቅ። ተመልከት አይደል እንዴ? ዝም ብላችሁ ድስቱን ፍም እሳት ላይ ብትጥዱትና ዝም ብትሉት የሸክላው ድስት ምን ይሆናል?
ስለጣጣቃል ተመልከው ይተረተራ ስለዚህ ውሃው ምን ይሆናል ያቀዘቀዛል ፀሐይ ደስ ሆና ተፈራው እንዳሰነጠቀው ያንን አደረገ ይሄን ያደረገው መቼ ነው ሰኞ ነው ለምሳሌ ወንደላጤዎች እኔ ወክር ያይቻለሁ ቤት ቃል ነበርምና ሰው ሲመጣ በፌስታል ሻያፈላው አፍላት እንችላለና ፌስታል ስስ ነው ፌስታል ትንሽ 6 ሳንቲም ፌስታል ፌስታል አሁን ሰዓት ውስጥ ብትጥሉት ምን ይሆናል ወደ ውሃ ነው የሚሆነው ግን ፌስታል ውስጥ 10 ሳንቲም ፌስታል ውስጥ ውሃ ጨምራችሁ ከሰላ ቁጭ ብታደርጉት ቶሎ ውሃ ያፈላል ሞክሩታ ቤታችሁ ደግ አይቃጠልም እኔ ዋስትና ይዛለሁ በተለይ ከሰልፍም ላይ ቁጭ አድርጉት ሰዓቱ ላይ ግን ውሃ ሙሉበት ውሃ ሞልታችሁ ቁጭ አድርጉት ምንም አይሆንም ቶሎ እንደውም ሻዩን ያፈላል ፈጣን ነው አጣፋ ምንም አይሆንም የሚቀደደው ባዶ ፌስታል ሲሆን ነው ግን ውሃ አርጋችሁ ትንሽ አቆስ ቁጭ ስታደርጉት ከሰሉ ፍም መሃል ፍሙ ላይ ምንም አይሆንም ያቺው ስቶ ያለች ውሃ ምን ያህል እንደተበቀቻው አስተውሉ ጣፈረንም እንደዚህ አድርጎ አስተበቀ ካስተበቀ በኋላ እንግዲህ ስነ ፍጥረት ቆይ አንድ ቀን አስተምራቸዋለሁ ደስ ብሏቸዋል መሰለኝ ስንት ዓለማት እንዳሉ ስንት ፍጡራን እንዳሉ እጭ የሚገራርም ነገር አለ ሌላ ቀን እናማራለን እና ሰማያትን ሲፈጥር 5000 ኢልፍ አናቅስ ደጆች አድርጎ በእያንዳንዱ ደጃፍ ላይ ሰኞ ሁለት ሁለት መላእክ ሰይፍ ያስመዘዛ ቆሞበታል ትምህርተ መስቀል ያለያዘ ወደ ላይ ያሰጡ የመስቀል ምልክት ያለያዘ ወደ ታች ያሰረዱ አከተመ ዛሬ ለዚህ ነው ቀኝ ጌታ ግራ ጌታ የሚቀመጠው በቤተ መንግስት ልክ በዛ አምሳ በየደጃፎቹ ምን አሉ ቅዱሳን መላእክት አሉ ግን ምን ይዟል ትምህርተ መስቀል ምልክት ያለያዘ እንዳያሰጡ እንዳያሰረዱ ከማን ትእዛዝ ተቀብለዋል? እስቲ ንገሩኝ ከእግዚአብሔር ትእዛዝ ተቀብለዋል። አሁን እነዚህ ሰማያት እስቲ አብረን በላቸው ጽርሐ አርያም በሉ እስቲ መንበረ መንግስት ሰማይ ውዱድ ኢየሩሳሌም ሰማያዊት ኢዮር ራማ ኤረር እነዚህ ሰባቱ ሰማያትን ማንም ሊመረምራቸው አይችልም ቢመረምርም ያገኛቸው ሌላው ግን ለመረምር ክፍት ነው እግዚአብሔር ተመራመሩ ብሏል አይደል እንዴ መጽሐፍ ቅዱስ እኮ ያልተናገረው ነገር የለም አውሮፕላን እንደሚሰራ መንኮራኩር እንደሚሰራ ሰዎች ፕላኔት ላይ አሰሳ እንደሚያደርጉ ነቢያት አስቀድመው ተናግረዋል አሁንኛ ሁሉ ጊዜ ስለማናነብ እንግዳ ይሆንብናል ለምሳሌ አንድ ነገር ልንገራችሁ በትንቢተ ኢሳይያስ ምዕራፍ 18 ቁጥር 1 ላይ ምን አለ በኢትዮጵያ ወንዞች ማዶ ላለች ክንፍ ያላቸው መርከቦች ላሉባት ሀገር ወዮላት ይላል ምን ያላቸው ክንፍ ያላቸው መርከቦች መርከብ ክንፍ አለው እንዴ ባህሩ ኤርክራፍት የሚባለው ግን ምን አለው ክንፍ አለው ተመልከቱ ስለዚህ መጽሐፍ ቅዱስ ስለ አውሮፕላን ቀድሞ ተናግሯል ማለት ክንፍ ያላቸው መርከቦች ስፔሻልቶች ሊሆኑ ይችላሉ ኖሽ ሊሆኑ ይችላሉ እንደሚሰሩ መጽሐፍ ቅዱስ ቀድሞ ተናግሯል ብዙዎች ሳይንሳዊ ግኝቶች ከ300 በላይ የተገኙት ከመጽሐፍ ቅዱስ ነው አንድ ቀን ጉባኤ ይዘን መጽሐፍ ቅዱስና ሳይንስ ብለን እንማራለን ብዙ ግኝቶች የኬሚስትሪ ግኝቶች የፊዚክስ ግኝቶች የአስትሮኖሚ ግኝቶች የስነ ህይወት ግኝቶች ከመጽሐፍ ቅዱስ ተወስደዋል ብዙዎች መጽሐፍ ቅዱስን የሃይማኖት መጽሐፍ ብቻ አድርገን እናየዋለን እንጂ በውስጡ ያለያዘው ምስጢር የለም ለምሳሌ አሁን ትልልቅ መንኮራኩሮች ትልልቅ ሳተላይቶች የት ናቸው ወዴት ይላካሉ ነገሩን እንጂ ወደ ስፔስ ወደ ፕላኔቶች ይላካሉ በጥንት ጊዜ ፕላኔት ማለት አስቴሮይድ ሚሉት አለ ራሱ ኮከብ እንደማለት ነው በጥንቱ መጽሐፍ ቅዱስ ምን ይላል በተለይ አብዩን በምዕራፍ 1 ቁጥር 4 ላይ እስቲ አብራሩ ልበለው እንደ ንስር በሉ መጥቀህ ብትወጣ ቤትህንም በከዋክብት መካከል ቢሆን ከዚያ አወርዳለሁ ይላል እግዚአብሔር አያችሁ እንደ ንስር መጥቀህ ብትወጣ ለመጽሐፍ ቅዱስ ሰዎች አሁን በስፔስ በንስር አምሳል እኮ ነው የተሰሩት እኮ ይሄ ሁሉ የወጡት መንኮራኩሮች አውሮፕላን ሁሉ ተፈጥሮ ተመልክተው ነው እንደዛ ንስር መጥቀህ ብትወጣ ቤትህንም በከዋክብት መካከል ብትሰራ አያችሁ አሁን ዛሬ ብዙዎች ተስፋቸው እቺ ምድር አይደለችም ተስፋቸው እንግዲህ የሰዎች ማለት እኮ ነው ያው ምድራውያን ሳይንቲስቶች ተስፋ ማርስ ናት ወደፊት ቀዩዋ ፕላኔት ማርስ ለሰዎች መኖሪያ ተሆን ይችላል ነው ተስፋቸው ምክንያቱም ዓለምን የሚያሰጋ ጦርነት ከፊታችን አለ ምናልባትም ቆይ ነው ያ ቢመጣ የት እንኖራለን ብለው አርፋ ያስባሉ ማርስ ላይ እንኖራለን ያስባሉ
መጽሐፍ ቅዱሱ ምን አለ? ቤትህም አለ በከዋክብት መካከል ቢሆን ሰዎች ቤት እንደሚሰሩ ተጽፏል ማለት ነው። ግን ከዚያ ላይ አወርዳለሁ። ማንንም ያወርዱ? የሚያመልጠው ነገር የለም ማለት ነው። ይሄን ማሰብ ያስፈልጋል። ይሄን መመርመር መቻል አለባችሁ። ስለዚህ ይሄን ሁሉ መቃወም አንችልም፣ ተጽፏል ማለት ነው። የሰማችሁ ኦርቶዶክሳውያን? አዎ። ይሄን ማሰብ አልበርት አንስታይን ምን አለ መሰላችሁ? አራተኛው ሶስተኛው ዓለም ጦርነት በምን እንደሚነሳ አላውቅም ይላል ትልቁ ሳይንቲስት። አራተኛውን ግን አውቃለሁ አለ። የሰማችሁ? ሶስተኛውን አላውቅም፣ ሁለተኛው የነበረበት ነው። ያ እንግዲህ አቶሚክ ቦምብ ሰርቶ ሂሮሺማ ናጋሳኪ እንዴት እንደጠፋሽ ታውቃላችሁ። አሁን ግን አለ ሶስተኛውን አላውቅም፣ የማውቀው ግን አራተኛውን ነው ይላል። ያ አራተኛው ዓለም ጦርነት የሚካሄደው በእንጨትና በድንጋይ ነው አለ ጦርነት። እኛ ጀምረነዋል መሰለኝ። በእንጨትና በድንጋይ ነው። ሶስተኛውን አላውቅም አለ፣ አራተኛውን ግን አውቃለሁ። ምን ማለቱ ነው የሳይንቲስት? በቃ አሁን ሶስተኛው ዓለም ጦርነት ከተፈነዳ አይታል። አንዴ ከፈነዳ ጦርነቱ የኒኩለር ጦርነት ነው የሚሆነው። አንድ በተንጠቅ ሲያደርግ ሄዶ ድምጥማጡም ነው። የሰው ልጅ ከመኖር ወደ አለመኖር ይለወጣል። የዓለም ስልጣኔ ሁሉ ከመቅጽበት ዶግ አመድ ይሆናል። ከዛ በኋላ ሰዎች እንደገና እንደ ድሮ ዘመን ምን ያነሳሉ? እንጨትና ድንጋይ ያነሳሉ። ኋላ ቀር ኑሮ ይገፋሉ ማለት ነው። ግልጽ ነው? ያንጭ ጀምረነዋል። እና ይህን ማሰብ ያስፈልጋል። ስለዚህ ይሄ ሁሉ የተባለ ነው፣ አዲስ ነገር አይደለም። ሰዎች ይህን ነገር ሲሰሩ በዚህ ዘመን ላይ ሆነን ስናስብ ብዙ ነገር መመርመር ያስፈልጋል። እኔ የሚገርማችሁ መጽሐፍ ቅዱስን በጥልቀት ሳነብ ሳነብ መጨረሻ ላይ ምን አገኘው? አሁን በተለይ ወጣቶች ናኖ ቴክኖሎጂ መጥቷል፣ የሮቦት ዘመን መጥቷል አይደል? ስለ ሮቦት ፊልም ታያላችሁ። በተለይ ሳይንቲፊክ ፊክሽን ሆሊውድ ላይ የሚሰሩ ፊልሞች በደንብ ስትመለከቱ የሮቦት ወታደሮች አይታችኋል? አላያችሁ? ማይቆስሉ ማይደሙ። አሁን ይሄ ቴክኖሎጂ እየተሰራ ነው። በጣም ካስተዋል ነው፣ በጣም ተፈርቶ ተይዞ ያለ ብዙ ነገር አለ። ምክንያቱም ከዚህ በኋላ ፋብሪካ ያስፈልግም። ታውቃላችሁ፣ ወደ አርቲፊሻል ኢንተለጀንስ ዘመን ገብተናል። የብዙ ሰዎች ጭንቅላት አፕሎድ የተደረገበት ማሽን ነው ሊሰራ የሚችለው። ሰርጀሪውንም ሰው አይሰራም ከዚህ በኋላ፣ ማሽኑ ራሱ ነው የሚቀድም። ምናልባት ቴክኒካል ስራ ዶክተሩ ሊሰራ ይችላል። ውጊያ የሚዋጉት ሰዎች አይዋጉም ከዚህ በኋላ። የሰዎች የመዋጋ ጊዜ እየጠፋ መጥቷል። ከዚህ በኋላ ሊዋጉ የሚችሉት ማሽኖች ናቸው። ይሄ እንደሆነ መጽሐፍ ቅዱስ ቀድሞ ጽፏል። በተለይ ምን ይላል በኢዩኤል 2:3 ላይ? ከቃሉ ጋር ናችሁ? በጣም ዘመናችሁን በተለይ አሜሪካ የሆናችሁ ይህን ካላሰባችሁም የላችሁም። እዚህ ሴንተሩ እዚህ ስለሆነ ነው። ከእነርሱ የሚያመልጥ የለም። መልካቸው እንደ ፈረስ መልክ ነው። እንደ ፈረሶችም ይሮጣሉ፣ እንደ ሀያላም ይሮጣሉ፣ እንደ ሰልፈኞችም በአጥሩ ላይ ይወጣሉ። እያንዳንዱ በመንገድ ላይ ይራመዳል፣ ከእርምጃቸው አያፈገፍጉም፣ አንዱ ከአንዱ ጋር አይጋፉም። እያንዳንዱ መንገዱን ይጠበጥባል፣ በሰልፍ መካከል ያልፋሉ፣ እነርሱም አይቆስሉም አለ። ምን አይሉ? ማይቆስሉ ወታደሮች አሉ ማለት ነው። ከዚህ በኋላ እድሜ ሰጥቶን ካየ ነው፣ እነርሱም አይቆስሉም። በከተማ ያኮበኩባሉ፣ በአጥሩም ላይ ይሮጣሉ፣ እንደ ሌቦች በመስኮቶች ይገባሉ፣ ምድሪቱም ከፊታቸው ትናወጣለች ይላል። ይሄ አሁን ያለንበት ዘመን ትንሽ እግዚአብሔር እድሜ ሰጥቶን ከጨመረን በእድሜያችን እናየዋለን ማለት ነው። ትንሽ እድሜ ብቻ ነው የሚያስፈልገው። አሁን ወደዛ ዘመን እየተሸጋገርን ነው፣ ወደ ናኖ ቴክኖሎጂ። አሁን ብዙ ነገር ነው የምታዩት። እንደው ቺች አሁን እኛ ሽሮ በርበሬ ብለን የምናስባት ነገር ትቀራለች ከጥቂት በኋላ። ተመልከቱ። ይህ ብቻ አይደለም፣ የተለያዩ አሁን ኤሊያን የሚባሉ ፍጡራን አሉ። ፊልም ታያላችሁ አይደል? ዩፎ ኤሊያንስ ምናምን። እነዚህ ነገሮች ዝም ብለው የሚነገሩ ነገሮች አይደለም። በመጽሐፍ ቅዱስ ላይ በተለይ ዮሐንስ በራእዩ በምዕራፍ 9:6 ላይ 5 ወር ምድር ላይ የሚመጡ ፍጡራን እንዳሉ ይጽፋል። ስንት ወር? ስንት ወር? በተለይ ሐሳዊ መሲህ ሲመጣ ማለት ነው። እስክንድር ያያቸው ፍጡራን አሉ። እስክንድር ትልቅ መጽሐፍ አለው፣ ጠቢቡ እስክንድር። አንድ በኩል ሲያልፍ የጨለማ ዓለም ውስጥ ይገባል። እና ያን መጽሐፍ እኔ ነኝ የተረጎምኩት። ትልቅ ብራና ነው፣ አንድሮሜዳ መጽሐፍ ላይ አስታውሳለሁ። በጣም ጨለማ ዓለም ነው፣ ራስ ያሳምማል። በጣም አስፈሪ ዓለም ነው። ገባ እስክንድር፣ ያልሄደበት ዓለም የለም እግዚአብሔር እየገለጠለት። በኋላ ሲገባ እንጀራውን
እንደ ብራቱን እንደ እንጀራ ያላመጣሉ እንደዚህ ፍጡራን ሲፈልጉ ደግሞ ሰዓቱን እንደውሃ ይጠጣሉ ድንቀጠ እንደዚህ ያሉ ፍጡራን አይቶ ያቀማ እንዴ እነዚህማ ከወጡ የሰው ልጅ አይተርፍም ማለት ፈራ እግዚአብሔር ምን ገለጠለት ምን እንደሚፈሩ ይገልጥለታል የሚፈሩት ድምጽ ምን ድምጽ መሰላችሁ የሙዚቃ መሳሪያ ወይም የመዝሙር መሳሪያዎችን የከበሮ የእንቢልታ የነጋሪት ድምጽ አይወዱ ይሸሻሉ ድምጹ ያሸሻቸዋል ከዛ ነቀለና ተከለው በአለማቸው ላይ አሁን ድምጹ ሲሰሙ ሁልጊዜ እየሸሹ ይኖራሉ በኋላ ግን ሐሳዊ መሲ ሲመጣ መልአኩ ያንን ነገር ነቅሎ ሲጥለው ወደዚህ ምድር ይመጣሉ ማለት ነው ተሰማችሁ ነው ሰበዳት ይባላሉ እነዚህ ፍጡራን ገና አንቲክራይስት አለ ያን ጊዜ እነዚህ ፍጡራን ሁሉ ይወጣሉ እና ዓለሙ ብዙ ነገር ያጋጥመዋል ማለት ነው ሰው ይሄን ያወቀ ሰው ለዓለም ሁሉ ነገር ሬዲ ሆኖ ነው የሚጠብቀው ምን አለ እንደው አምስት ወር አለ አምስት ወር እነዚህ ፍጡራን የሚያሰቃዩ ስቃይ ግንጥ ሰውን ነድፎ እንደሚያሰቃይ ነው በዚያው ራስ ሰዎች ሞትን ይፈልጋሉ አያገኙም ሊሞቱም ይመኛሉ ሞትም ከነርሱ ይሸሻል አለ ዮሐንስ በራእዩ በምዕራፍ 9 ላይ ነው የጻፈው እንደው ምን ይላል ያንበጣዎቹ መልክ ለጦርነት እንደተዘጋጁ ፈረሶች ነው በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበራቸው ፊታቸውም እንደ ሰው ፊት ነበር የሴቶችን ጠጉር የሚመስል ጠጉር ነበራቸው ጥርሳቸውም እንደ አንበሳ ጥርስ ነበር እንደ ጊንጥም ያለ ጅራት አላቸው ይላል ተመልከቱ ዛሬ ሆሊውድ ላይ የሚሰሩ ፊልሞችን በመላ ብትመለከቷቸው እነዚህ ነገሮች ናቸው ዝም ብለው ተረት ተረት የሆኑ አይደሉም ከመጽሐፍ ቅዱስ ላይ ወጡ ናቸው አሁን ለምሳሌ ማርስ አታክ የሚል ፊልም ሆሊውድ ተሰርቷል እዚህ በአሜሪካ ማርስ አታክ የሚል ፊልም አይታችሁ ከሆነ እኔ ተመልክቼዋለሁ አሏችሁ ልክ ድምጽ ሲሰሙ ጭንቅላታቸው እነዚህ ፍጡራን ይፈነዳሉ ከዜና እስክንድር መጽሐፍ ነው የተወሰደው የሰማችሁ ነው እኛ ብራናችን እንኳን ላይ ምንም ቀላፍተናል ሕጣ እስቲ ከእናንተ መካከል እዚህ ሰሜን አሜሪካ ናችሁ የኢትዮጵያ የብራና መጻሕፍትን እሱ ኮንግረስ ላይብረሪ ሄዶ ያየ እጁን ያወጣ እስቲ ያጨብጭብልኝ እስቲ በድምጽ ለለየ ኮንግረስ ላይብረሪ ሄዶ የኢትዮጵያ ብራና መጻሕፍትን የኢትዮጵያ መዛግብትን ያየ አራጨብጭብልኝ እንዴ ያየ ነው ያልኳችሁ እስቲ ያላያችሁት አጨብጭቡ እስቲ በጣም ጎበዞች ናቸው እዚህ አካባቢ ያለው ስታርባክስ ቤቱ ጋር ነው አክታች ማቀኝ አረ ሄዳችሁ ተመልከቱ እንዴ ምን ነካን ይሄን ሁሉ የኛ ልንገራችሁ አሁን ብናውቅ መጻሕፍታችን ዋጋ እንዳለው አንድ ትልቅ ነገር ልንገራችሁ አቫተር የሚባል ፊልም ወደ በቦክስ ኦፊስ ከ2 ቢሊዮን ዶላር በላይ ነው ገቢ ያስገኘው የሙሉ በሙሉ እነዛ ፍጡራን መጻፈ ዜና ምስጢር የሚባል የኢትዮጵያ መጻሕፍት ላይ አሉ ማለት ነው እኛ ስንተኛ ሌሎቹ መጻሕፍቶቻችንን ይጠቀማሉ አላቅላችሁ መመርመር የኛ ፈንታ ነው የሰማችሁ ስለዚህ የሰው ደረጃ አለው ይወጣል ይወርዳል እነዚህ ፍጡራን ይመጣሉ መቼ ይመጣሉ እንዴት ይመጣሉ በነግራችሁ ትንሽ ልትፈሩም ስለምትችሉ ተስፋ ማሳጣት እንዳይሆን እትቸዋለሁ ወደ ማክሰኞ ለት እንግባ ግልጽ ነው እና ሰኞ ሲፈጥራቸው እነዚህን ሰማያት መላእክት አቁሞ መስቀል ያልያዘ ያወጣ መስቀል ያልያዘ አይወልድም ስለዚህ መስቀሉ መቼ ነበር በለተ ሰኞ ነበር ከሰኞ ቀጥሎ ያለው ለት ምንድነው ማክሰኞ ነው በማክሰኞ ለት እግዚአብሔር ምን ፈጠረ ፍጠኑ አዝራይትን አትክልትን እጽዋትን ፈጠረ ሚገርማችሁ ካበቦችን ስትመለከቱ ግማሹ አንጓው ላይ ግማሹ ቅጠሉ ላይ ግማሹ አበባው ላይ ግማሹ ፍሬው ላይ መስቀል አለበት ግማሹ አበባው ላይ ታዩታላችሁ ግማሹ አንጓው ላይ ታያላችሁ ግማሹን ደግሞ ፍሬው ላይ ታያላችሁ በቅርብ እንደው መታገኙትና ምትበሉት መስቀል ያዘ ፍሬ ምንድነው በቅርብ ነው ማለት በቅርብ ቤታቸው አለ አሁን ብትገቡአለ ቲማቲም ተመልከት አሁን ቲማቲም አንበላ የሚያሉ ሰዎች እንዳሉ ታውቃላችኋል የማያምኑት ማለት ነው እና መሃል ለመሃል ሲቆርጡት ምንድነው አረዋካችሁ ልወድ እንዴ መስቀል ቆርጣችሁ ተመልከቱ ዛሬ ቤታችሁ መሃል ለመሃል ሲቆርጡት ምን ይሰጣል መስቀል ይሰጣል በተለይ በጣም ምትገርም እንትናልሽ ክሊንቶስ የሚባል ነው ሷ በበዋለ ያለ እንደውም እናንተ ጉግል አድርጋችሁ እዩ ዶግ ውድ ትሪስ የሚባሉ አሉ ዶግ
ውድ ትሪስ የሚባሉ እነዚህ በጣም ይገርማችሁ አራት ማዕዘን ናትች አበባ እየሰማችሁ ነው ዶግ ውድ ትሪስ አበባዋ አራት ማዕዘን ናት ቀይ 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 ያለ ክርስቶስ የተሸነከረበትን ይመስላል መሃሉ ላይ ያለው ደግሞ የኢየሱስ ክርስቶስ የደፋውን የሾህ አክሊልን ይመስላል መሃሉ ላይ ያለው መሃሉ ላይ ልክ የሾህ አክሊል ቅርጽ አላት ዳርና ዳሩ ቀይ ቀይ ያለ ችንካሩን ተመስላለች ተመልከቱ ደሙን ይመስላል ስለዚህ ፍጥረታትን ሲፈጥር መስቀልን እንዴት አድርጎ እንዳተመበት ማስተዋስ ማሰብ የሚያደርሻ ነው አሁን ማክሰኞን ጨርሰን ወደ ምን እንግባ ረቡዕን እንግባ በለተ ረቡዕ እግዚአብሔር ፀሐይን ጨረቃን ከዋክብትን ፈጠረ ከዋክብትን ሲፈጥር ከዋክብት በእርግጥ ስፌሪካል ሼፕ ነው ያላቸው ስፌሪካል አይነት ነው ግን ለየት ያሉ ከዋክብት መስቀለኛ ያላቸው አሉ ከዋክብት ለምሳሌ ክርስቲያኖችን ሲያሰቃይ በቀን 20ሺ 30ሺ ሲገል የነበረ ዲዮቅልጥያኖስ የሚባል ከሃዲ ንጉስ እንደነበር ሁላችሁ ታውቁታላችሁ እሱን ድል የነሳው ደግሞ የንግስት ሌኒ ልጅ ስሙ ማን ነው ኮንስታንታይን ዘ ግሬት ያሉት ቆስጠንጢኖስ ነው ታላቁ ቆስጠንጢኖስ ዲዮቅልጥያኖስን ድል የነሳው ወይም መክስሚያኖስን ድል የነሳው ቀና ብሎ ሲመለከት ትምህርተ መስቀል ያላቸው ከዋክብት እግዚአብሔር በሰማይ ላይ ያለ አሳየው ኒቁስጣኑ የሚል ተጽፏል እግዚአብሔር ረቂቅ ስም ነው ምንድነው ማየው ከዋክብት ነው ያለ ከዋክብት ላይ ደግሞ መስቀል አለ ብሎ እንትን ሲል አንድ ሊቅ ይነሱና ይተረጉሙለታል ይሄ ያየው ከዋክብት ላይ ያየው ነገር መስቀል ነው ትርጉሙም ማለት በዚህ ትምህርተ መስቀል ተመውጸ ረከወጸ ላይ ተከ በዚህ መስቀል ምልክት ጥላቶችን ሁሉ ምን ታበላለ ድል ተመሳላል ወዲያው ፈረሱ ላይ በቅሎ ላይ ኮርቻው ላይ ጦሩ ላይ ጋሻው ላይ መስቀል ይዞ ዘመተ እንደገና መክስሚያኖስ ቆስጠንጢኖስ መጣብህ አሉት 14 ነገስታት ጨምሮ እንዴት ደፍሮ መጣ ብሎ ልክ ሊዋጋው ሲቀር ድሮ መክስሚያኖስ ጦር ላይ ያደሩ ድል የሚያደርጉ አጋንንት ነበሩ ተመልከቱ ልክ የቆስጠንጢኖስ ጦር ላይ ያለውን መስቀል ሲያው ጥለው ተበትነው ድል ሆኗል ተመልከቱ የሰማችሁ በመስቀሉ ኃይል ጣላተ ምን አደረገ ድል አደረገ ህዝቡ ልል ይያለ መስቀል ኃይልነ መስቀል ቤዛነ መስቀል መዋየጸር መስቀል መግራሬጸር ጣላተን የሚያሸንፍ ነው ብሎ ልል ብሎ ተቀበለው ወዲያው ተጠመቀ ክርስቲያን ሆነ ንግስት ሌኒም ሄዳ የክርስቶስን መስቀል ከተቀበረበት እናቱ አወጣች የሰማችሁ ነው ስለዚህ ለተራውም ስናይ ከዋክብት ላይ ምን አለ መስቀል አለ ቀጥሎ ምንድነው ሐሙስ ነው ሐሙስ እግዚአብሔር ምንን ፈጠረ? ቁጠሩ። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታትን ፈጠረ። አሳዎችን ተመልከቱ፣ በባህር ውስጥ የሚሄዱትን ተመልከቱ። ክንፋቸውን ሲዘረጉ ምንድናቸው? ነገር እንጂ ምንድናቸው? አሳ ምንድነው? መስቀል ነው ተመልከቱ። ብዙ የባህር ፍጥረታት በሚገርም መልኩ ቅርጻቸው ምን አድርጎ ነው የፈጠራቸው? መስቀል አድርጎ ነው የፈጠራቸው። ስለዚህ መስቀሉን ኃይል ቀድሞ እግዚአብሔር በፍጥረት ውስጥ ገለጠ። ቀጥለን እስቲ ወደ አርብ እንግባ። አርብ ማን ተፈጠረ? አርብ እስከ ሰው በፊትስ? የየብስ ፍጥረታት በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ የመሬት የየብስ ፍጥረታት ተፈጥረዋል። ከነዛ መካከል ትምህርተ መስቀል ያላቸው ብዙዎች ናቸው። በሰማይ የሚበሩትን ወፎች ተመልከቱ። ንስርን ተመልከቱ። ምንድነው ቅርጹ? ርግቦችን ተመልከቱ። ምንድነው ቅርጻቸው? ወፎችን ሁሉ ተመልከቱ። ሲዘረጉ ክንፋቸው ምንድነው ቅርጹ? መስቀል ነው። መስቀሉን አተሞበታል። ይልቁኑ ደግሞ በጣም የሚገርም ሁሉን የሚያስደንቅ አንድ ነገር አለ። ከእንስሳት ሁሉ በትክክል መስቀል ያለባት አንድ እንስሳ ተቀሰለ። አንድ ሰው ብቻ አገኘ። አህያ እግዚአብሔር ይስጣች። አህያ ሲፈጥራት መስቀለኛ አድርጎ ነው እግዚአብሔር የፈጠራት። ከዚህ ጀምራችሁ እስከ ጀርባዋ አንዱ የመስቀሉ እንትን ነው። ከትከሻዋ እስከ ትከሻዋ ደግሞ ስትሄዱ ምንድነው? መስቀል ናት። እኛ ዝም ብለን እንደበድባታለን እንጂ ጀርባዋ ምንድነው? መስቀል ነው ተመልከቱ።
አጋዘንም አላት መስቀል በተለያየ ሀያ ደግሞ ለዚህ ነው ጌታችን ሊሰቀል 5 ቀን ሲቀረው ጀርባዋ ላይ ትእምር ተመስቀል ባለበት ሀያ ተቀመጠ ይላሉ ሊቃውንት። አህያዋ ፍቷት አለ በመስቀል ተሰቅዬ ዓለምን ከኃጢአት ማሰሪያ እፈቷለሁ ማለት ነው ተመስሎ መዳን ያለ ማያችሁ። አህያን ሲፈጥራት ምን አድርጓል? መስቀለኛ። ለዚህ ስለሆነ በቤተልሔምም እንድትለው ትንፋሽዋን እንድትሰጠው አደረገ። ኋላም በሆሳዕና ተቀመጠባት። ጀርባዋ ላይ ምን ስላለ? የከበረ መስቀል ስላለ ማለት ነው። ይሄን መረዳት ያስፈልጋል። አሁን ወደ ሰው ተፈጥሮን ንግባ። አዳምን ፈጠረው በአርያውና በአምሳሉ ስላሴ ንግበር ሰባ ባሪያ ነው በአምሳሌነ ወይ እግዚአብሔር። እግዚአብሔርም ማለ ሰውን በመልካችን እንደምሳሌያችን ልፍጠር። አዳም ኤልዳ ላይ ተፈጠረ። ልክ ሲፈጠር እጆቹን ዘረጋ። እስቲ እጃችን ዘርጋው። ምን እንሰራለን? መስቀል ተመልከቱ። ደስ ይበላችሁ። መስቀል አካላችን ላይ አለ። ታትሟል፣ ታትሟል አካላችን ላይ አለ። እንግዲህ መስቀሉን የሚቃወሙ እጃቸውን ከመቁረጥ ቢጀምሩ ጥሩ ነው። አይቆረጥም። ሰው ራሱ ሲፈጠር ከራስ ጸጉሩ እስከ እግር ጥፍሩ እጁን ሲዘረጋ ምንድን ነው? መስቀል ነው። መስቀል ምልክት ነው። መስቀል ኃይል ነው። በጣም ይገርማችሁ፣ እስቲ ባዮሎጂ ልጠይቃችሁ። የሰውነቱን ህዋሳት ሁሉ የሚገነባ ነው። ያለሱ ህይወት የለም። አንድ ፕሮቲን አለ። ምን ይሆን? መስቀለኛ ቅርጽ የሚሰራ ሲባዮሎጂ ትምህርት ዳሃይ ስኩል ትውስታ ንግባ። ተማሪዎች እናንተ ትሻላላችሁ። እሺ፣ ሌላው ረስተውት ዘንድ አንተ ምንድን አስተምሯቸው ዘንድ ከስራቸው አሉ ላጆች ልጆቻቸው እንዴ ፕሮቲን ሰውነትን የሚገነባ መስቀለኛ ቅርጽ ያለ ካልሆነ እሱ ከሌለ ህይወት ሁሉ ባዶ ይሆናል። ምንድን ነው ፕሮቲን? ስለ ህይወት ሰው የለም። ፈላ ባካችሁ እንዴ! ሰውናይ ከማ የእንዴ እውቀት ሀገር እኮ ነው። እዚህ ተቀምጠ አባቶቻችን እኮ ረቂቃን ነበሩ። እኛ እሺ፣ እዛ ጋር ባቄላ ወላዲተ አምላክ ፕሮቲን ያልኩ ምግብ አላልኩ። ባቄላ ጥሩ ነው። እግዚአብሔር ይስጥሽ። ሙከራ አድርገሻል። ባቄላ በጣም ማረሳው መልስ ነው። ሁሌም ቢሆን ያስታውሰዋል። ይህን ጥያቄ ስጠይቅ ሌላው ደምህረት ላይ አንዲት እህት ነበረች፣ ባቄላ አለች። ሰሜን አሜሪካ ላይ ጥሩ ነው። አንድ ሰባኪ ነበር አስታውሳለሁ። እና ከመጽሐፍ አስቴር ጠቅሶ ያስተምራል። እነ ሀማን ታሪክ የእነ መርዶክዮስ እና እያስተማረ አስቴርን ታውቃታላችሁ አላቸው። ጸጥ አለ ሰው። አንድ ሽማግሌ እጅ አወጡ። እግዚአብሔር ይባርኮት አባታችን፣ እርሶ ብርቱ ኖት። ሁሉ ቁጭ ሲል እርሶ እጅ አውጥተዋል። አስቴር ማና ሲላቸው አስቴር አወቀ ያሉት እናች ያለችው አንድ ነው። ለኔ ማይክ ሰጥቷቸው ነው ደግሞ ያማ የዋህ መምህር ነው ለሳቸው። እሺ ትክክል ተቀርቧል። በቃ ላሚኒንስ የሚባል አንድ ፕሮቲን ነው። አጨብጭሙለት እስቲ። ላሚኒንስ ይባላል ወይም ላሚነንስ ይባላል። ይህ ፕሮቲን ከዚህ እስከዚህ ከዚህ እስከዚህ ጌታ የተሰቀለበት ነው የሚመስለው። እጁን የተዘረጋ ያ ሲቋረጥ ህይወት ይሞታል። ስዕሉን እንግዲህ ጉግል አድርጋችሁ ተመልከቱት። ይሄ ቅርጽ የሚሰራ ሰውነትን የሚገነባ ህዋስ ቀጥታ ስታዩት ኢየሱስ ክርስቶስ እጁን የተሰቀለ ነው የሚመስለው። እንዲሁ ተሰቅሏል። ይሄ በሰውነታችን ያለ ነው። ይሄ ሲሞት ህይወት ያቆማል። ተመልከቱ። ለዚህ ብዙ ቴዎሎጂያን ምን ይላሉ? የክርስቶስ የሌለው ህይወት የሞተ ነው ይላሉ። ያ ፕሮቲን የሌለው ህይወት በራሱ የሞተ እንደሆነ ያ የሌለው ህይወትም ምንድን ነው? በራሱ ሙት ነው ይላሉ። ስለዚህ ይህ ሲቋረጥ ይቋረጣል የሰው ልጅ። ስለዚህ ነገረ መስቀሉ ሰውነታችን ጭምር ውስጥ አለ። ግልጽ ነው የሚመናን ዘር ከሁላችን ጋር አይሆን። ስለዚህ ዛሬ በመታሰቢያ ዕለት በመድኃኔዓለም ዕለት የምናስበው የክብር ባለቤት አዳምን ፈጥሮ አዳም እንኳን ቢበድል ምን አለው? ከልጅ ልጅ ተወልጄ በመስቀል ተሰቅዬ ምን እልሃለሁ? ፍጠኑ ምን እልሃለሁ? አድንሃለሁ። በቃ ያጭ መስቀሉ ማተሚያ ነው።
ተፈጸመ ተስፋው በማርያም ድንግል ወበቀራንዮ ተተከለ መድኃኒት መስቀል ያባቶች ተስፋ በድንግል ማርያም ተፈጸመ በቀራንዮ መድኃኒት መስቀል ምን ሆነ ተተከለ ብለዋል አባቶቻችን። ስለዚህ በእውነት ነገር መስቀሉ ቤተክርስቲያን ታስበዋለች። በአጠቃላይ ስንመለከት ኦርቶዶክሳውያን ለክርስቶስ ፍቅር መስቀል ያለንን ፍቅር በምን ነው መንገልጸው? ሲነገር በምን እንገልጸዋለን? በትንሹ በመጠበቅ በመሳም እንገልጸዋለን አይደል? ከአባቶ ይዘን ሄደን ምን ሳለው ምንድነው? ምን ስመው ምንድነው? መስቀሉ ነው። በመሳም ጭምር በመባረክ ጭምር ባንገታችን ጭምር አስረን ምን እንገልጻለን? ለመስቀሉ ያለንን ፍቅር እንገልጻለን። ክር የሌለው መቼም ከእናንተ መሃል አይኖርም። መስቀል አንገቱ ላይ የሌለው ይሰማችሁልኝ አለ እንዴ? በግራኝ ወረራ ዘመን ለክርስቶስ መስቀል ካላቸው ጥልቅ ፍቅር የተነሳ ኢትዮጵያውያኑ አራጆች መጥተው ሰይፍ መዘው መስቀሉን በጥስ ሲሏቸው ማተብን በጥስ ሲሏቸው ካንገቴ ጭምር በጥሰው ሰደው እንጂ አልበጥስም ብለው በታማኝነት ኖረዋል። በዚህ መስቀል እኛ ሰርግ አለብን ብለንም ሳንበጥስ አንቀርም። ይሄኮ አጋንንት ሲያድረን ነው የሚያስበጥሰው። አላ መንፈስ ቅዱስ ያደረበት ሰውነት ማተብ አይበጥስ። ይሰማችሁ ነው እንዴ? ይሄ ብቻ አይደለም አይደለም እንትን በጥንት ዘመን በንቅሳት ጭምር እኮ ነው የሚገልጸው አይደል? እናቶቻችን ድስ ሲሉ እንደው ንቅሳቶች በጣም መስቀሉ በአጼ ሰርዓ ያዕቆብ ዘመን መስቀል ያልተነቀሰበት ሰው አልነበረም ይባላል። መስቀሉ ሲመጣ ሁሉም መስቀል ይነቀስ ነበር። በጥንት ዘመን ነው ዛሬ በ15ኛው መቶ ክፍለ ዘመን ነው መናገራችሁ ሁሉም መስቀል ነበረበት። እንደውም የሚገርማችሁ አንድ ታሪክ ነበር። አንድ ጻን አንድ ሴቶይዘሮ ትልቅ ሴቶይዘሮ ናቸው ረም ያሉ ሴቶይዘሮ ናቸው ንቅሳታማ ዚጋ መስቀል አለባቸው። ሲሄዱ ይመለከታል ይከተላቸዋል ገበያ ኋላ ደክሟቸው ቁጭ ሲሉ እላቸው ላይ ገና ኮይ 7 አመት ህፃን ነው ዘሎ ወጥቶ ግንባራቸውን መሳም ጀመረ። አሮጊቷ ደንግጦ ምን መሆን ነው አንተ ሲሉ አይ ንስሐ አባታችን መስቀል ስታይ ሳትሳለም እንዳታልፍ ብለው ነው በመሳም ጭምር በልብሳቸው ላይ ጭምር ይገልጹታል አይደል? የለበሳችሁት ምንድነው? መስቀል ነው። እንደውም ቀሚሱ ሰፊ ነበር አሁን እንኳን ቆራጣ ነጠላዎች መጣ አይደል እንዴ? እንደው ሴቶች አረ ሞላ ያለ ቀሚስ ልበሱ እንዴ ነጠላ ልበሱ። በኢትዮጵያችን ነጠላ ምን ተብላለች? ሲም ካርድ ትባላለች። ቆራጣዋ ሲም ካርድ ትገባ እንዴ? ቆራጣው ለከወገብ ላይ ሞላ ያለ ልበሱ። አጠቃላይ ምን ይሰራ? መስቀል ይሰራል ነጠላችሁ። እንደ ኦርቶዶክሳውያን አሁን ይሄ ሁሉ የለበሳችሁት እኮ ምስጢር አለው ታውቃላችሁ። ነጠላው ላይ ምን አለ? ጫፉ ላይ ጥለት አለ። ምን አለ? ይሄኮ ጥለት እኮ ዝም ብሎ የመጣ አይደለም። በመጽሐፍ ቅዱስ በኦሪቱ ስታነቡ እስራኤል በድለው አንዱ በሰንበት ኃጢአት ሰርቶ ተቀጣ። በኋላ ወደ እግዚአብሔር ሙሴ አመለከተ። አረ ምልክ ስለሌለው ነው ሲለው ልብሳቸው ጫፍ ላይ ይላል ነጭ ቀይ ሰማያዊ ጥለት ይጣሉበታል። ይሄን ያለማን እግዚአብሔር እኮ ነው። በአማርኛ መጽሐፍ ቅዱስ ሰማያዊ ይላል ብቻ ይላል። በሌሎቹ ግን በግዕዙ ነጭ ቀይ ሰማያዊ ይላል። ነጭ ይቅርታ ጥቁር ቀይ ሰማያዊ ይላል። ጥቁሩ ሲያዩ የግብፅን መከራ ያስቡ። ከግብፅ መከራ ነፃ ያወጣችሁ እኔ መሆኑ ጥቁሩን አይታችሁ አስቡ ይላል። ቀዩን ደግሞ ቀይ ባህርን ከፊት ያሻገራችኋለሁና አስቡ ሲል ነው። ሰማያዊው ደግሞ ጥለት ሰማይ የሚመስል ባህርን ከፊት ያሻገራችኋለሁና ሰማያዊ ግን ጠብቁ ሲል ነው። በኦሪቱ አለ ተመልከቱ። ጥለት ሁሉ የኛ አበሻ ልብሳችን ሁሉ ምን አለው ላይ ሆነ ንገሩኝ። እዚህ መስቀል አለው። በቃ መስቀል አለው። ሁሉንም ስታዩ ነገር ሁሉ በምን ተደምድሟል? በመስቀል ተደምድሟል። አባቶች የያዙትን መስቀል ስትመለከቱ አንድ መስቀል ባል መላከ ሳህል ይሄ ወልደ እግዚአብሔር ኢየሱስ ክርስቶስ የተሰቀለበት መስቀል ነው። አባቶቻችን የእንጨት መስቀል ይዛሉ። ኢየሱስ ክርስቶስ በምን ስለተሰቀለ? በእንጨት መስቀል ላይ ስለተሰቀለ። የብር መስቀል ይዛሉ በ30 ብር ስለተሸጠ። ይሄን ማሰብ ያስፈልጋል። የብረት መስቀል ይዛሉ በ5 ጭንካሮች ስለተሸነከረ፣ ጎኑን በጦር በብረት ጦር ስለተወጋ። የመዳብ መስቀል ይዛሉ። መዳብ ቀይ ነው። እሱም ወርቅ ደሙን አፍስሶ ዓለምን አድኗል። የወርቅ መስቀል ይዛሉ። ወርቅ ጽሩይ ነው። እሱ ጽሩይ ባህሪ ነው። ክብር ይግባውና እያንዳንዷችን ትልቅ ምልክት አላት። ኦርቶዶክሳውያን ልብ አድርጋችሁ ስታዩ ብዙ ጊዜ መስቀል እንባረካለን እንጂ በቤተ ክርስቲያን ከ20 በላይ መስቀሎች አሉ። አሁን ይሄን ባስረዳችሁ እቺ ለንጊኖስ ትባላለች። እቺ ጫፏ ሹል ናት አይደለም? ጌታችን በተሰቀለ ጊዜ አንድ ወታደር በተሳለ ጦር
ጫፉ ሹል ሆነ ቀይ ጎኑን ወጋው መንፈሰሰ ደምና ውሃ ደሙን ጠጣ ነው ውሃውን ተጠመቀንበት አንድ ቤተሰብ ሆነ ከክርስቶስ ጋር ተዋሐደ ህይወት የተገኘበትን ይወክላል ይሄ ምታዩት እዚህ ጋር የአዳም መቃብር ይባላል እስቲ በሉ እቺን ሁሉ ሰጣውት የአዳም መቃብር ናት አዳም ካረፈ በኋላ ኖህ መርከብ ውስጥ ይዞት ገባ በኋላ ከመርከብ ሲው ያዳም ናጽ እንደ ታቦት አድርጎ ነው ወንዶችቹን በቀኝ ሴቶቹን በስተግራ አድርጎ መስዋዕት ይሰዋ ነበር ለዚህ ነው ዛሬ ወንዶች በቀኝ የምትቀመጡት ሴቶች በስተግራ የምትቀመጡት የኖህ መርከብ የቤተክርስቲያን አጽማ አዳም እንደ ታቦት ስለሆነ ነው እንግዲህ አሁን የቦታ መጣበብ ስለሆነ ነው የተቀላቀለው እንጂ የሰማችሁ ነው ልክ ሲመን መልከጼዴቅንም አሲዙ አጽማ አዳምን አሸክሞ ልክ ቀራኒው ላይ ሲደርስ መሬቷ ተከፈተች ልክ ጌታ የሚሰቀልበት ቦታ ላይ ምን አደረገ ያዳምን አጽማ ኖረ የራስ ቅል ትባላለች አይደል የጌታ ስቅለቱን ስል ስታያጥን ታጣው የጭንቅላት አዳም ስለተቀበረ ነው ስለዚህ እዛው ላይ መስቀሉ ተተክሏል ስለዚህ እቺ ምንድነው ያዳም ንገሩኝ እንጂ መቃብር ይሄ ምን ይባላል የህይወት ዛፍ ይሄ ማን የተሰቀለበት ኢየሱስ ክርስቶስ ራሱ ይሄ አሁን ትምርተ ይሄ ምንድነው ቅርጹ ሁሉ ይለያያል ሐረገ ወይን የሚባል መስቀል አለ አውደ ዓለም የሚባል መስቀል አለ ትምርተ ንፍፊት የሚባል መስቀል አለ ጸስርና የሚባል መስቀል አለ ጽጌ ደንጎላ የሚባል መስቀል አለ ብዙ አይነት መስቀል አለ በዚህ ሁሉ ከጉልላቷ እስከ መሰረቷ እስከ ልብሰ ተክህኖ ኢየሱስ ክርስቶስን የምታስብ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ስለዚህ ዛሬ መድኃኔዓለም በመስቀል ተሰቅሎ ዓለምን ማዳኑን መጋቢት 27 አባቶቻችን ሲያስቡ መጋቢት ላይ ብዙ ጊዜ አብይ ጾም ስለሚውል ለውጡን ደግሞ ዛሬ ጥቅምት 27 አድርገዋል በዛሬው ዕለትም አባ መባጽዮን በእውነት በረከታቸው ይደርብን አርፈዋል ወልደ እግዚአብሔር ኢየሱስ ክርስቶስ በመስቀሉ ኃይል ተጠብቀ ስለዚህ አትፍሩ ጠላትን ድል ለመንሳት ምን ሰጥቶናል ለዚህ ሰይጣን መስቀል ሳይወድም በቃ ቶሎ አጥፋ ቤተክርስቲያን ለቁስ አቃጥል የሚለው መስቀል ሳይ መቋቋም ስለማይችል ምን ያደርጋል በመንፈሱ ይሰራጭና አውሪ ያደርጓቸው ሰዎች መስቀሉን እንዲያቃጥሉ ያደርጋል ይሄ ምንድነው ጥንቱኑ የወደቀው በምን ስለሆነ ነው አባቶቻችን ምን ይላሉ ሰይጣን አይደለም መስቀል መስቀለኛ መንገድ አይወድም ይላሉ ምን አይወድም መስቀለኛ መንገድ አይወድም እንዴ በረሃ ውስጥ ሲሄዱ ድሮ አባቶቻችን እጃቸውን እንደዚህ ዘርግተው ይሄዳሉ በመስቀል አምሳል እንዲህ ዘርግተው ይሄዳሉ ምንም ነገር አያጋጥማቸው ምንም ጸላይ ሰናት መናፍስት አያጋጥማቸው እጃቸው በምን አምሳል ስለተዘረጋ በመስቀል አምሳል ስለዚህ እናንተም እዚህ ስትኖሩ ከባድ ነው መንፈሱ ብዙ ነገር ስላለ ሁልጊዜ እቺ ምልክት ጥላትን የቀስትን ምናደክምበት ምንድና መስቀላትና ኢየሱስ ክርስቶስ በመስቀሉ ኃይል ተጠብቀ ስጋውን የቆረሰበት ደሙን ያፈሰሰበት መርገመ ስጋ መርገመ ነፍስን የሻረበት የሲኦል መሰረትን የናደበት ፍቅሩን ሰላሙን ህይወቱን ጸጋውን በረከቱን ይልቁኑ ደግሞ እናቱን ድንግል ማርያምን ከሰጠበት ከመስቀሉ ኃይል በረከት ሁላችንንም ያሳትፈን ያስተማረን የመከረን የአባቶቻችን አምላክ ሁሉ እግዚአብሔር ስሙ የተመሰገነ ይሁን ወስብሐት ለእግዚአብሔር።